ወገኖች በቅድሚያ ከበረ ሰላምታ አቀርባለሁ ታላቁ የኢትዮጵያ ህዳሴ ግድብ በህዝባችን የገንዘብ አቅምና በመንግስት በጋራ በአባይ ወንዝ ላይ 5 ቢሊዮን የአሜሪካን ዶላር በሚጠጋ ገንዘብ እየተገነባ በመጠናቀቅ ላይ የሚገኝ በግዙፍነቱ ከአፍሪካ በመጀመሪያ ደረጃ ዓለም ደግሞ እስከ 10ኛ ደረጃ የሚጠበቅ ግዙፍ የዘመናችን የኤሌክትሪክ ኃይል ማመንጫ ፕሮጀክት ነው። ፕሮጀክቱ ሲጠናቀቅ በርካታ ጠቀሜታዎች አሉት። የሀገራችንን የኤሌክትሪክ ኃይል ከሁለት እጥፍ በላይ በማሳደግ በጨለማ ያለ ህዝብ ብርሃን እንዲያይ በማድረግ ኢንዱስትሪን ያስፋፋል። በርካታ የስራ ድሎችን ይፈጥራል። በገጠር በእንጨት ለቀማ የሚንከራተቱ እናቶችን እህቶችን ያሳርፋል። በገጠር በእንጨት ጭስ ማገዶ የሚሰቃዩ እንባዎችን ያብሳል። ትምህርት የተጠሙ ህፃናትን ታዳጊዎችን በትምህርት መፍትሄ እንዲያገኙ ያደርጋል። በጤና ጦት የሚንከራተቱ እናቶች በጤና ጦት የሚንከራተቱ ወገኖች መፍትሄ ሰጣል። በቴሌኮሙኒኬሽን በኢንተርኔት አገልግሎት በመገናኛ በቴክኖሎጂ በአጠቃላይ በርካታ ጠቀሜታዎች ለመላ ሀገሪቱ እንዲኖር ያደርጋል። ብሎም ከጎረቤት ሀገሮች ጋራ ያለን ግንኙነት በኤሌክትሪክ ኃይል እንዲጠናከር እንዲሁም በኤሌክትሪክ ኃይል ኤክስፖርት ገቢ የውጭ ምንዛሬ እንድናገኝ በማድረግ አጠቃላይ ኢኮኖሚያችን እንዲያድግ ከፍተኛ አስተዋጽኦ ያበረክታል። ሌሎችንም መዘርዘር ይቻላል። ይህንን ታላቅ ፕሮጀክት ህዝብና መንግስት ያለምንም ብድርና እርዳታ እየገነባው መሆኑ ሲሰማ እጅግ ያኮራል። በዚህ ታሪካዊ ፕሮጀክት ውስጥ መላ ህዝባችን በሀገርም ወጭም እንደገኝ እየተሳተፈ መሆኑ ምን ያህል በህብረት ድህነትን ለማሸነፍ ቆርጠን መነሳታችንን ለሁሉም በሚያስቀና መንገድ በማሳየት ላይ እንገኛለን። ሆኖም በተለያዩ ምክንያቶች በአሜሪካን ሀገር የሚገኙ አንዳንድ ወገኖቻችን በሚፈልጉት መንገድ መሳተፍ ባለመቻላቸው ይህድን እንዲመቻችላቸው በተደጋጋሚ ሲጠይቁ ቆይተዋል። ይህንንም በማመቻቸት ኢትዮጵያችን በብርሃን ተደምቃለች በሚል መርህ በአሜሪካን የኢትዮጵያ ኤምባሲ የባንክ ሂሳብ ይከፈትን ስለሆነ ለታላቁ ህዳሴ ግድብ ታላቁ ፕሮጀክት በአባይ ግድባችን አስተዋጽኦ ለማድረግ ለምትፈልጉ ለመለገስ ለምትፈልጉ በቀጥታ ወደ ባንክ ሂሳባችን በመላክ ወይም ቼክ በመላክ ወይም በPayPal ኦንላይን በመሳተፍ ለገሳ ማድረግ የምትችሉ መሆኑን እናበስራለን። ለዚህም ታላቅ ፕሮጀክት ታላቅ ተስፋ እንዲሳተፉ እናበረታታለን። ኢትዮጵያችን በብርሃን ተደምቃለች። እናመሰግናለን።